አንድ ሲደመር አንድን እንግዲህ እንዲህ በቀላል ዘዴ ፕሩፍ ማድረግ ችለናል ማለት ነው። ሰላም ጤና ይስጥልን ውድ የሲሲዩራ ኤዱኬሽን ቤተሰቦች፣ በዛሬ ቪዲዮ ላይ እንግዲህ አንድ ሲደመር አንድ ዚኳልስቱ ዜሮ የሚለውን ሀሳብ ይሆናል ማለት ነው ፕሩፍ የምናደርገው። ከዚህ በፊት እንደምናውቀኝ በማቴማቲክሱ አንድ ሲደመር አንድ ዚኳልስቱ ሁለት እንደሆነ ነው የምናውቀው። ነገር ግን በዛሬ ቪዲዮ ላይ አንድ ሲደመር አንድ ዚኳልስቱ አንድ የሚለውን ሀሳብ ይሆናል ማለት ነው ፕሩፍ የምናደርገው። ይህ ሀሳብ ለዛሬው ውድቅ ይሆናል ማለት ነው። በተጨማሪም 11 ከሌላ ቁጥር ጋር እጅግ በጣም በቀላል መንገድ እንዴት አድርገን ማባዛት እንደምንችል እናያለን። ቀጥታ ወደ ቪዲዮ እንግባ። እሺ ተመልሰናል። ኤ እዚ ኢኳልስ ቱ ቢ ብለን እንውሰድ። ለየት አልኩኝና ኤ ከቢ ጋር እኩል ነው ብዬ ወሰድኩኝ። ሁለቱንም በተመሳሳይ ቁጥር እናባዛ። በኤ ኤ ኤ times a is equals to b times a ይሆንልናል። ሁለቱንም በ a አባዛውት ማለት ነው። ይህ ሲባዛ a square is equals to ab ይሆናል ማለት ነው። ከዛ አሁን ተመሳሳይ ቁጥር እንቀነስበት። ሁለቱም ሳይድ ስለሆነ ምንም ለውጥ አያመጣም ማለት ነው። a square minus b square is equals to AB minus B square ይሆንልናል ማለት ነው። ከዛ ይሄ ማለት በሌላ አገላለጽ A plus B times A minus B ጋር እኩል ነው ማለትም A plus B times A minus B እኚህ ሁለቱን ስናባዛ ይህን ቁጥር ይሰጠን ይገባል። ስለዚህ minus B times B B square minus B square b times minus b times a minus ab a times b ab a times a square ይሆናል ማለት ነው። ስለዚህ a square minus b square ይሆናል ስለሚጣፋ። ስለዚህ ራሱን እየሰጠን በሌላ አገላለጽ በዚህ ፎርም እዚህ ጋር አስቀምጠናል። እዚህ ጋር ደግሞ ኮመን አላቸው b b እንደ ኮመን ወሰደና ብራኬት a minus b ይሆናል ማለትም b times a ab b times minus b minus b square ስለሚሰጠን ማለት ነው። አሁን በተመሳሳይ ቁጥር እናካፍለው over a minus b እዚህ ጋርም ለ a minus b አካፈልኩት። ይሄ ይጣፋልናል ይሄ ይሄድልናል። ከዛ ምን እናገኛለን? a plus b t እኩል ነው ከ b ጋር ምክንያቱም ይሄ ተጣፍቶልናል። መጀመሪያ ላይ ምን ብለን ነበር? a ከ b ጋር እኩል ነው ብለን ነበር። ስለዚህ በኤ ቦታ ቢ መተካት እንችላለን። ቢ ፕላስ ቢ እዚ ኢኳልስ ቱ ቢ ይሆናል ማለት ነው። ስንደምረው ቱ ቢ እዚ ኢኳልስ ቱ ቢ ኦቨር ቢ ኦቨር ቢ እናደርገው። ኦቨር ቢ ኦቨር ቢ ስናደርገው ቱ እዚ ኢኳልስ ቱ ዋንን ይሰጠናል። ቢ በቢ ሲጠፋ ሁለት ይቀራል። ቢ በቢ ስናጠፋ እንደገና አንድ ይቀራል። ሁለት ማለት በሌላ አገላለጽ አንድ ሲደመር አንድ ጋር እኩል ነው። ስለዚህ ከእኩል ምልክት ጋር አንድ አለች። አንድ ሲደመር አንድን እንግዲህ እንዲህ በቀላል ዘዴ ፕሩፍ ማድረግ ችለናል ማለት ነው። አንዴ ቪዲዮ መልሰን እንያው። ኤ ከቢ ጋር እኩል ነው አልኩኝ። ከዛ ሁለቱንም በኤ አባዛሁት። ኤ ከኤ ጋር ሲባዛ ኤ ስኩዌር ይሆናል። ይህም ከኤ ጋር ሲባዛ ኤ ቢ ይሆናል። ከነገነ ተመሳሳይ ቁጥር ቀነስኩኝ። ማንን? ማይነስ ቢ ስኩዌርን። ቢ ስኩዌርን ቀነስኩበት። ኤ ስኩዌር አለ ሲቀነስ ቢ ስኩዌር፣ ኤ ቢ አለ እንደገና ቢ ስኩዌርን ቀነስኩበት። ሲቀነስበት ይህን ፎርም እናገኛለን። ይህ ማለት ከኤ ፕላስ ቢ እና ከኤ ማይነስ ቢ ጋር እኩል ነው ይሄኛው። ይሄ ደግሞ ኮመን አላቸው ቢ። ቢን ኮመን አውጥቼ ኤ ማይነስ ቢ ይቀረኛል። እዛ ለተመሳሳይ ቁጥር አካፈልኩኝ ኤ ማይነስ ቢ። እዚህ ጋርም ለኤ ማይነስ ቢ አካፈልኩት። እዚህ ጋር ተጣፋል። ኤ ፕላስ ቢ እዚህ ኢኳልስ ቱ ቢ እናገኛለን። ምክንያቱም ይሄ ስለሚጣፋልን ማለት ነው። ከዛ ይሄ መጀመሪያ ላይ ከቢ ጋር እኩል ነው ብለን ስለነበር በቢ በኤ ቦታ ቢን ከተትን ቢ ፕላስ ቢ እዚ ኳልስ ቱ ቢ ይሆናል። ስንደምረው ቱ ቢ እዚ ኳልስ ቱ ቢ፣ ቢ ታይምስ ቢ ቱ ቢ ነው የሚሆነው። ሲ ኦቨር ቢ ኦቨር ቢ ያደረግ ነው። ቢ በቢ ተጣፋ ሁለት ቀረ። ቢ በቢ ሲጠፋ አንድ ቀረ። ሲ ሁለት ማለት ደግሞ ማለት ነው አንድ ሲደመር አንድ
ሁለት ተገሰለም ይሰጣል አንድ ሲደመር አንድ ኢኳልስ ቱ አንድ ሚለ ሐሳብ እንዲበቀላል መንገድ ፕሩፍ ማድረግ ይችላል ማለት ነው። አሁን ደግሞ 11 እንዴት አርገን ከተለያየ ቁጥር ጋር በቀላል ዘዴ ማባዛት እንደምንችል እናያለን ማለት ለምሳሌ ቁጥር 11 ሲባዛ በ23 እንበለው ይሄን ስናባዛ ምን እናረጋለን መጀመሪያ ላይ ሁለትን እንጽፋለን ከዛ የተወሰነች ስፔስ እንተውና 3 እንጽፋለን ከዛ እንደመራቸው ማለት ሁለት እና 3 ሲደመሩ 5 መልሱ ይሄ ነው። 11 ሲባዛ በ14 እንበለው መጀመሪያ ላይ አንድን እንጽፋለን ከዛ 4ን ሲከ ድምራቸው ማለት 1 እና 4 5 አሁን ደግሞ 11 ሲባዛ በ 84 እንበለው ይሄን ደግሞ ፖዝ አርጋችሁ አንዴ መልሱን አስቀምጡ ኮመንት ሴክሽን ላይ አንዴ ፖዝ አርጉትና የዚህ መልስ ኮመንት ላይ አስቀምጡ። እሺ ስንሰራው 8ን እንጽፋለን ከዛን 4 ስንደምራቸው 12 ነጥብ 12 መሃል ላይ እንጽፋለን 12 ብለን አናቱ ላይ እንጽፋለን ከዛን ቁልቁል እንደምረው 4 2 8 ሲደመር እዚህ ጋር 0 ነው ያለው 2 ሲደመር 0 2 ነው 1 ሲደመር 8 9 924 ይሰጠናል። ከእንደገና ላይ ደግሞ 11 ሲባዛ በ 9 በ 90 እንደገና 9 ከዛን 0 እንጽፋለን ሁለቱን ስንደምር 9 990 እናገኛለን ማለት ነው። እንግዲህ 11ን እንዲህ ቀለል ባለ መንገድ ማባዛት እንችላለን ማለት ነው። ለዛኔ ነበርን ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ ላይክ አድርጉት እኔም ለቀው ቪዲዮ እንዲደርሳችሁ ተፈልጎ ከሆነ ደግሞ ሰብስክራይብ አድርጉት። ሐሳብ አስተያየት ካላችሁ ኮሜንት ሰክስ ላይ ማስቀመጥ ትችላላችሁ። መልካም ቀን ተመኘውላችሁ።